ተነስልኝ ተመልካቾቻችን እንደምን አላችሁ? ሰላምታ እናስቀድማለሁ። ዛሬ እንግዳ አለኝ። እንግዳይ አቶ ኒኩያ ኦቡላ ኦቻላ ይባላሉ። ስሜ ኒኩያ ኦቡላ ኦቻላ ይባላለሁ። የትውልድ ሰፈራዬ ያው ገምቤላ ክልል እና እዛው አንደኛ ደረጃ ትምህርት ቤት የገባሁት ያው በደርግ ጊዜ ደርግ ከዚህ በፊት በኃይለሥላሴ ጊዜ ገምቤላ ኋላ ቀር ከመሆኑ የተነሳ ትምህርት ቤቶች አልነበሯትም። ደርግ ከገባ በኋላ ግን ያው ትምህርት ቤቶች የተወሰነ ተከፍቷል። በእድሜ በትምህርት እድሜ ከገባሁ በኋላ ያው አንደኛ ደረጃ ትምህርት ኢልያ ቀበሌ የሚባል ምንድነው ትምህርት ቤት ነው አንደኛ ደረጃ የተማርኩ። ከዛ በኋላ ሁለተኛ ደረጃ እና ሁለተኛ ደረጃ ትምህርት ቤት ደግሞ የተማርኩት ያው ገምቤላ ሁለተኛ ደረጃ ነው። 12ኛ ክፍል ግን የጨረስኩት ያው መቱ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። ከዛ በኋላ አዲስ አበባ ዩኒቨርሲቲ የህዝብ አስተዳደር እና በስራ አመራር አንደኛ ዲግሪ በማግኘት ከዛ ቀጥሎ ከ1989 እስከ 1992 ያው አውሮፓ አቆጣጠር ያንን የመጀመሪያ ዲግሪ አግኝቻለሁ። የሁለተኛ ዲግሪ ግን ያደረኩት ያው እንግሊዝ ሀገር ነው። በዲፕሎማሲ ሰርቻለሁ እና በስራ መስክ ደግሞ ሲታይ ከዲግሪ ካገኘ በኋላ የመጀመሪያ ዲግሪ ሀገር ቤት ባለበት ጊዜ በተለያዩ የኃላፊነት ደረጃ ሰርቻለሁ። በመጀመሪያ ደረጃ የተባበረው መንግስታት የስደተኞች ኮሚሽን በሎጂስቲክስ ስራ ሰርቻለሁ። ከዛም ቀጥዬ ወደ ውጭ ወደ ውጭ ጉዳይ በማምጣት በሶስተኛ ጻፍነት አገልግያለሁ። ውጭ ጉዳይ ሚኒስቴር ውስጥ በሁለት አመት እዛው ስራ ሰርቻለሁ። ከዛም በመቀጠል በምንድነው ልማት ፈንድ በሚባለው በተቋቋመው ያን ተሐድሶና ልማት ፈንድ ደርግ እንትን ኢህአዴግ ስልጣን እንደያዘ የነበረው ነው። በሱ በግዥነት ሰርቻለሁ። ከዛም በተጨማሪም ያው በትምህርት ቢሮ በፕላንና ፕሮግራም አገልግሎት ኃላፊነት ሰርቼ ከዛም ስኮላርሺፕ የተወሰነ ሶስት ወር ለማድረግ ወደ እንግሊዝ መርቻለሁ። ያ እንግሊዝ ሀገር ያለው ብዙ አክቲቪዝም ሰርቻለሁ። ተሐድሶ በትክክል ደርግ እንትን ኢህአዴግ እንደገባ ያቋቋመው ድርጅት ነበር። በተለይ ወታደሮችን የማቋቋም የተጎዱ አካባቢዎችን የመጠገንና የመርዳት እና እርስዎ የሰሩበት የተሐድሶ ፕሮጀክት የት ያለው ነው? የት የነበረው? ገምቤላ። እዛው ገምቤላ ስንሰራ የነበረው ምክንያቱም ያው እንደ ሌሎች የኢትዮጵያ ክልሎች ያው በጦርነት ወቅት አንዳንድ የተጎዱበት ጊዜ ነበረ። ገምቤላም ደግሞ በልማት አኳያ ሲታይ ምንድን ነው ብዙ የተሰራበት ስላልነበረ በትምህርት ቤቶች ግንባታ፣ በክሊኒኮች ግንባታ፣ በውሃ አቅርቦትም ብዙ አልተሰራም። ያው በተሐድሶ ልማት ፈንድ ጊዜ ሲሰሩ የነበረው እነዚህ አይነቶች መሰረታዊ የሆኑ ድርጅቶች ናቸው የተደረጉት። ትዝ ይሎት እንደሆነ ኢህአዴግ ልክ እንደገባ ተሐድሶን ሲያቋቁም ቅድሚያ ይሰጣቸዋል ተብለው የነበረው የጦርነት የተጎዱ አካባቢዎች እና በልማት ወደኋላ የቀሩ ክልሎች ተብሎ ነው። እና ጋምቤላ በእርግጥ በዚያ ፕሮግራም ተጠቃሚ ነበረች? ወል እንግዲህ ያው ተሐድሶ ልማት ፈንድ ስሙ እንደሚገለጸው ያው አካባቢዎች በተለይ እነዚህ ኋላ ቀር ክልሎች ናቸው ከሚባሉ ክልሎች የተወሰነ ኮንትሪቢሽን ነበራቸው። ለምሳሌ በውሃ ዙሪያ ይሄ እንግዲህ ተሐድሶ ልማት ፈንድ በብዙ ጊዜ ግን የሀገር ምንድን ነው የኢትዮጵያ ኢንስቲትዩሽን ቢሆንም ግን ፈንዶ የሚያገኘው ግን ከተለያዩ ድርጅቶች፣ ዓለም አቀፍ ድርጅቶች ለምሳሌ ወርልድ ባንክ፣ IMF እና ሌሎች የተለያዩ እንትን ናቸው ሲያቀርቡት የነበረው እና
በጋምቤላ በኩል ያው የተወሰነ ኮንትሪቢዩሽን ተሰጥቷል። ይሄንን ሀገር አቀፍ ድርጅት ነበር ምክንያቱም ከተለያዩ አካባቢዎች ማለት ለምሳሌ ጋምቤላ፣ አፋር፣ በኒሻንጉል፣ ትግራይ፣ አማራ እነዛ የተለያዩ ክልሎች ይሄንን ምንድነው ሲያገኙ ነበር ነው ቢሆን ማሰቦ። እንግዲህ ፕሮግራሙ ዋናው ትኩረት የነበረው ጋንት በተለይ ኋላ ቀርበው ሆኑትና በጦርነት በተጎዱ ስለነበር ጋምቤላ ጥሩ ተጠቃሚ መሆን ነበረባት ብዬ ስለማሰብ ነው ጥያቄን ያነሳሁት። ጉዳዩ ምናልባት የበጀት አመዳደብ ካልሆነ በስተቀር ክልሎች የተለያዩ እንትን ድርሻቸውን ወስዷል። ልማቱም ማፋጠን እሱ ሌላ ጉዳይ ነው። ወደ ውጭ ለትምህርት እንደወጡ ነግረውኛል። ለምን እንደወጡት ምን ማለት ነው? በዚያውን ቀሩ ወይስ ተመልሰው መጥተው ነበር? ወል እንግዲህ ጥሩ ጥያቄ ነው። ወደ መጀመሪያ ውጭ ሀገር ሲሄድ ለትምህርት ነው እና ተመልሼም ሀገሬ ማገልገል ፍላጎት ነበረኝ። ነገር ግን እኔም ከወጣሁ በኋላ በተለያዩ ፖለቲካ ተሳተፎ ምክንያት ከኔ ጋር አብሮ ሲሰሩ የነበረው የጋምቤላ ኮንግረስ አመራር የነበሩ እስር ቤት ስለገቡ ያኔ ደግሞ ተመልሼም ሀገር ቤት ብመለስ ያው የኔ የድል ፋንታ ያው እስር ቤት ስለነበር በሱ ምክንያት ግን ያው መመለስ አልቻልኩም። ከዛም ከመውጣት በፊትም ያው ኢህአዴግ ሲሰራ የነበረው በህብረተሰቡ ዘንድ በወጣቶች በተለያዩ አዛውንቶች ሲያደርገ የነበረው የሰብአዊ መብቶች ረገጣ ምክንያት በማድረግ አንዳንድ ምንድነው ኤክስፖዘር ስለነበረኝ ይህንን ኤክስፖዝ ከማደረግ አኳያ ኢህአዴግ ይህንን ስላልወደደ ተመልሼም ሀገር ቤት ቢመለስ የባሴ መጥፎ ውስጥ ይገባለሁ የሚል ግምት ስለነበረኝ ያ ግምትም ብቻም አልነበረም፣ በትክክል እንደዛ ይሆናለሁ የሚል እንትን አሳሰብ ነው የነበረኝ እና በዚሁ የተነሳ አልተመለስኩም። ወደኋላ መልሶ እስኪ በ1983 ኢህአዴግ ከመምጣቱ በፊት ጋምቤላ እንዴት ነው የነበረችው? ምን ልማቶች ነበሩ? ምን እድገት ነበራት? በኋላ ደግሞ ምን ሆነ የሚለው እናያለን። ወል ጋምቤላ እንደ ሌሎች ጠረፍ አካባቢዎች ብንወስደው በኢትዮጵያ ግዛት ማለት አሁን ያለው የኢትዮጵያ ሉዓላዊ አገር ስትሆን ወዲሁ ምንድነው በቅርብ ጊዜ ከኢትዮጵያ ጋር እንትን የገባችበት ጊዜ ነው እኛ የምናውቀው። በታሪክም ያንን ነው። በተለይ አለ አይደለ በ1898 አካባቢ ነው ጋምቤላ ፓርት ኦፍ ኢትዮጵያ ተብሎ በ1902 ከእንግሊዝ ሀገር ማለት የኢትዮጵያ መንግስት ከእንግሊዝ ሀገር ጋር ያደረገው ውል ድንበር እንትን እንደሆነ አድርጓል። ያ ምንድን ነው ብዙ እንትን ነበረው። ለምሳሌ አሁን በልማት አካባቢ ጠረፍ በመሆኑ ልማት አውታሮች አልነበራትም። ይህን ቀጥሎ በኃይለሥላሴ ጊዜ ትምህርት ቤቶች አልነበሩም። ቀደም ሲል በደርግ ጊዜ ደርግ ስልጣን ከያዘበት በኋላ የተለያዩ የተወሰነ የመሰረታዊ ልማቶች አውታሮች ተሰርቷል። ለምሳሌ ትምህርት ቤቶች ተከፍተዋል፣ ትምህርት ቤቶች ተገንብተዋል። ምንድነው ጤና መሰረታዊ የጤና ከላዎች ተዘርግቷል። መንገዶችም በተወሰነ ደረጃም ተሰርቷል። በደርግ ጊዜ ያው በከፍተኛ ደረጃ አሁን ያለው የጋምቤላ ድልድይ የተሰራው በመንግስት ኃይለማርያም ጊዜ ነው። ስለዚህ ያ ትልቅ አስተዋጽኦ ደርግ እኔ በራሴ ብወስደው አሁን የደረስኩበት ቦታ የደርግ ውጤት ነው ብዬ ነው የማስበው። እና ይሄ ምስጋና የሚገባው እንትን ነው። ሌላም በሰብአዊ መብቶች ጉዳዮች ደርግ እንትን ቢወቅስም ያው በጋምቤላ በኩል የተደረገው አጽዋጽኦ ያው ጥሩ መሆኑን ለማስረዳት የሚል እንትን ነው ያለኝ። ከ83 በኋላ ጋምቤላ እንዴት ነች? ወል 83 እንግዲህ ያው ኢህአዴግ ስልጣን ከያዘበት ጊዜ ጀምሮ ማለት ቲፒኤልኤፍ ጫካ በነበሩበት ጊዜ ከተለያዩ ድርጅቶች ጋር አጋር በመፈጠር ደርግን
lama mandan no lama tal terasa ada gempat gize ya gambela lijoj caka gapto siwa gue na baru ba telaiu malah ba gambela hezboj nazanet nengna kerma mibal gainam ba mibal derjet siwa gue nabar dergen ya dergen masyarakat ba makom na nazi derjetuj ke adegar wam damo ke tipen lafgar abro ye yegara gambar mafater ya yadeg agar wet ka gaba bwala gambella benesu kudetir sir honwal ihunna be ba asara darawi gudayju lay sita ye nazi ba bamatnu timirt yallachu biyonam buzu buzu sira yitbekb nabar magnatum gambella hun yaw kadem sin ndalko yaw wala kadbomo no መሰረታዊ ልማቶች መዘርጋት ነበረባቸው ነገር ግን ያደግ ከመሰረቱ ብዙ የገምበላ ፍላጎትም ያላይ መሰለኝ ምክንያቱም ደርግ እንደወደቀ ብዙ ንብረቶች ደርግ ዛው ያስቀመጣቸው ንብረቶች ነበሩ ያንን ለብረት ሰው አልተጠቀመም ቀጣ ወደ ትግራይ እንደጓዝ ተደርጓል በእውነት አዎ እና በተለያዩ ወቅቶች ይሄ ጋይነን የሚባል ድርጅት ከያደግ ጋር ወም ደሞ ከኢትዮጵያ ለፍ ጋር ግጭቶች ነበራቸው 1992 ላይ ከምንድነው ከኢትዮጵያ ለፍ ገምበላ ከተማ ግጭቶች ፈጥሯል ተዋግቷል ከዛም አልፎ ደሞ የኢትዮጵያ ለፍ ማለት የጋይነን ካምፕ የነበረው አባል ላይ ኢትዮጵያ ለፍ እዛው ሄዶ ወጊያ አድርጓል ይሄንን የተደረገው የገምበላ ህዝቦች ጥንካሬ ለማዳከም ነው የታሰበው እና ያንን ብቻም አልነበረም በ1995 ላይ ደግሞ መንግስትስ መሰረት የነበረው አካይድ ህብረተሰቡን ያማከለ ስራ አልተሰራም ያደግ በተለይ በቲፒኤልኤፍ በኩል እና የጋይነን ጦር በአጠቃላይ ከ ምንድነው ከ መከላከያ ጋር እንዲቀላቀል ከተደረገ በኋላ ገምበላ ክፍት ሆኗል ገምበላ ክፍት በመሆነበት ጊዜ ወታደሮች ቲፒኤልኤፍ ወታደሮች እንደ ፍላጎታቸው ህብረተሰቡ ህፃናቶችም ልጆችም የደባደቡ ያስሩ ሲገርፋቸው ነበር እና ይሄንን ከዛ ቀጥሎ ያመጣው ጉዳይ ሁላችን እንደምናውቀው ነው 2003 ላይ የተደረገው የዘርን ማጥፋት ጭፍጭፋ በትክክል ያንን ተገንዝቦ ወም ደሞ ተከትሎ የሆነ ጉዳይ ነው። እንትን በተለይ ልክኖት ከሀዲ ጋር ገባ እና ፒተር አማን እና ፒተር አማን የሚመርቱ ቡድን እንደነበር አሳውሳል። ያንንም መጨረሻ ላይ ገፍትረው ነው የጣሉት። ትክክል። እንዴት ነበር እሱ ነገር? ወል በመስረቱ የተፈጠረው ለውጥ ያን ጊዜ ለውላችን እንትን ምንድነው ትልቅ ኦፖርቹኒቲ ብለን ነው ምክንያቱም ኢትዮጵያ ብዙ ሎስ ኦፖርቹኒቲ ተፈጥሯል። አንደኛ በተማሪዎች ጊዜ በዩኒቨርሲቲ ተማሪዎች ጊዜ ሲደረግ የነበረው የኃይለ ሥላሴን ስርዓትን ለማገርሰስ የተደረገው ከፍተኛ ዲሞክራሲን ኤክስፔክት ሲደረግ የነበረው ስራ ነበር። ያም ሆነ ያንን እንትን አልተከተለም። ያው ደርግ መጥቶ ያንን አጀንዳ ወስዶ ከህብረተሰቡ ዘንድ አንዳንድ ሮሮዎች ተነስተዋል። በሁለተኛ ደረጃ ያው ያደግ ሲገባ የኢትዮጵያ ህዝብ ግን ሲጠበቀው የነበረው ትልቅ ኢፎይታ ነበርና ምናልባት የተሻለ አሰራር ይኖራል ተብሎ ነበር የተጠበቀው። ያ ሳይሆን አልቀረ ምንድነው ሳይሆን ቀረ። በገምበላ ደረጃ ደግሞ ጅበልም ማለት የጋይነን ድርጅቶች እና ፒተራማን ሲመረው የነበረው ድርጅት እንግዲህ አገር ቤት ገብቶ የተሻለ ስራ ይሰራል ተብሎ ተጠበቆ ነበር። ምክንያቱም ገምበላ ሆነ ቀርቦ መሆኑ በልማት ዙሪያ በፖለቲካ በማህበራዊ ጉዳዮች ብዙ መስራት ያስፈልጋል ተብሎ ሲጠበቅ ነበር።
ነገር ግን ያድግ ራሱን በራሱን የሾመ በራሱን ሲፈልገው ይሽራል በሲፈልገው ኢንተርፌረንስ ያደርጋል። ለምሳሌ አሁን እኔ ማስተዋወሶ ነገር አለ በ1994 በተደረገው ምርጫ ማለት 95 በተደረገው ምርጫ የጋምቤላ ህዝቦች የመረጧቸውን ሰው ኢያዴግ አይሆንም ብለው ከልክሏል። እነሱን በመሰላቸውን ወም ደሞ የፈልገውን ሰው ማስቀመጥ ይሄ ሰውዬ ግን በተለያየ መልኩ በድርጅቱን ከድርጅቱ እንዲወገድ እንድታገድ ተደርጎ የነበረው በኮራፕሽን በአንድ አይደለ በተለያየ ጉዳዮች በህብረተሰቡ የተጠላ ሰው ነበር። ነገር ግን ኢህአዴግ ኮራፕሽን ስለሚወድና ኮራፕሽን ያለበት ድርጅት ስለነበረ ይሄንን አልፈልገም አልወደደም። በዚህ ጉዳይ ነው እንደው ከውጭ ጉዳይ ይሄንን ምንድነው የታውቁት ምክንያቱም ከነሱ ጋር አልተጓባ ነበርና ኢንተርፌረንስ ስላደረጉ ይሄ መሆን የለበትም ብዬ እንትን ተከራከርኩ። አንድ ያን የታውቃች ምክር ቤት መስራ ተውጁሎ ተቆንም ባል ምንድነው የጋምቤላ ተወላጅ ነበርና ሁለታችን ግን ከነሱ ጋር ተከራክረን ይሄ መሆን የለበትም ዲሞክራሲ ከተባለ ህብረተሰቡ የመረጠው ሰው ነው መቀጠል ያለበት እንጂ ኢህአዴግ በፈለገው እንትን ማድረግ አይችልም ብለን ስንከራከር አይ የለም እናንተም ያደረጋችሁ ስራ ኢህአዴግን ድጋፍ ሳይሆን ከኢህአዴግ ጋር ግጭት ለመፈጠር የጀመራችሁ ስራ ነበር እንትን ያለው በዚያ ካሄድ ነው እንግዲህ ከውጭ ጉዳይ ከነሱ ጋር መቀጠል ያልፈለኩት። እንደውም እኮ አሁን ኢህአዴግ ማነው የሚያብይ መንግስት ከመጣ በኋላ የህዋ ሰዎች የሚሉት ፌደራሊስት ስርዓቱ ነበር ያፈጻጸም ችግር ነው እንጂ እና ክልሎች ራሳቸው ይመሩ ነበር ይያሉ ነው ያሉት። እሱ እንዴት ነው ያደርሱ? ወል በመስራቱ ኢትዮጵያ እንደ ኢትዮጵያ ለመቀጠል እኔ በላይ ግምት ፌደራሊዝምን አስፈላጊ ነው። ነገር ግን ኢህአዴግ ወም ደሞ ቲፌለብ ከዚህ በፊት ፌደራሊስት አይል ነኝ ብሎ መናገር እንደነ ምክንያቱም ከነሱ ጋር በነፊት ኦፍ ዳውት የሰጠው ሰው ነኝ። የተሻለ ዲሞክራሲ ይመጣል የተሻለ ያለ አይደለ የህብረተሰብን ውህደትን ይፈጥራል የሚል ግምት ስለነበረኝ ያ ግን እንደሆነ ስላልሆነ ቀደም ሲል እንዳልኩት ያው አሁን ለምሳሌ አሁን ኮንስቲቱሽን በመጀመሪያ የክልሎች ኮንስቲቱሽን ብናየው የክልሎች ኮንስቲቱሽን እኮ ከህብረተሰቡ ዘንድ የመነጨ ኮንስቲቱሽን አይደለም። ከህብረተሰቡ ዘንድ ውይይት የተደረገ ኮንስቲቱሽን አልነበረም። እኔ እንደማስታውሰው ግን ያው የጋምቤላ ኮንስቲቱሽን ይመስለኛል እንደ ሌሎች ክልሎች በፋክስ ከአዲስ አበባ በፋክስ የተደረገ ኮንስቲቱሽን ነው። እንግዲህ ይሄንን የራሳቸውን ክልል ፈጥሩና እናንተም በዚሁ ኮንስቲቱሽን ተዳደሩ የመለንተን አስተውሳለሁ ክርክር ተነስተው ነበር ጋምቤላ ላይ ይሄ ኮንስቲቱሽን ከየት መጣ ማን ላከ ለምን ለኛ ተላከለን ብለን ተከራከርን እና መሆን የለበትም ብለን እንትን ስንል በኋላ መንግስት ደግሞ ያለ ኮንስቲቱሽን መፈጠር ምንድነው መቋቋም አይቻለም በሚል ሁኔታ እስቲ ይሄንን ኮንስቲቱሽን እንየውና ለኛ የሚመቸን ለጋምቤላ ህዝቦች የሚመቸን አርቲክሎች ካሉ ጥሩ ከሌለው ግን እነሱን አውጥተን ወደ ሌላው እንትን ማድረግ እንችላለን ብለን ተስማማንና በጉባኤ ኮንስቲቱሽኑን አይተናል። ኮንስቲቱሽኑ ስናየው ግን አንዳንዶቹ አርቲክሎች ከኛ ህብረተሰብ ጋር አብሮ የሚዋይድ አለመሆኑ ተገንዘብን። እነዚህ የተወሰኑን ከዛ ውስጥ እንድወጣ አድርገናል። ያ ሳይሆን ቀርቶ ከነጨራሹ እንደው የለም እናንተን ያደረጋችሁን እንትን ትክክል አይደለምና ይሄንን እነዚህ አርቲክሎች እንደገና መመለስ አለባችሁ ብሎ ጭራሽ ዳዊት ዮሐንስ እና በረከት ስምኦን ልኳል ጋምቤላ ልኮ ከድርጅቱ ማለት ከጋይንን ድርጅት ጋር ስብሰባ በማድረግ እነዚህ ያወጣቸው ታርቲክል እንደገና መመለስ አለባቸው ብሎ ኢምፖዝ አድርጓል።
እንግዲህ ይሄ ፌደራሊስት ያለኝ ብሎ መናገር እኔ በበኩል ትክክል አይደለም ነው ማለት። ወላሁ መቀሌ ላይ ደግሞ ፌደራሊስት ኃይሎች የተሰባሰቡ እየተደራጁ ነው። ከገምቢላን የተወሰኑ ሰዎችም ነበሩበት። እንዴት ነው የሚያወጡት? በመሰረቱ ለሰዎች ለመሆኑ የህዝብ መሰረት አላቸው እዚያ ተወክለናል ያሉ ሰዎች ማን ነው ፌደራሊስት የሚባለው? ኢትዮጵያ ፌደራሊዝም የምትከተል ምንድን ሀገር ናት? በአሁኑ ሰዓት ባለው ኮንስቲቱሽን ስናየው ሁሉም ፌደራሊስት ናቸው። ማንም ፌደራሊስት ያልሆነ አይል የለም። አብይም ጭምር ኢዘማም ጭምር እና ሌሎች ድርጅቶች ጭምር በፌደራሊስት የሚያምኑ ድርጅቶች ናቸው። እና ፌደራሊስት ነኝ ብሎ መናገር በምን አይነት መልኩ በምን አይነት መመዘኛ ነው ፌደራሊስት ናቸው እነሱ የሚሉት? እንግዲህ በገምቤላ በኩል አሁን ከነሱ ጋር ተመሳጥሮ አብሮ ምንድነው ፌደራሊስት ኃይሎች ነን የሚሉት ድርጅት እንዳለ አቀለው እዛም በዛም ሰብሰባ ላይ እንደተሳተፈም እኔ አስተዋውሳለሁ አቀለው። ይሄ ማነው ፓልቱት የሚባል ግለሰብ ነው እንደማስተዋውሶ ሆነ ያለኝ መረጃ ግን ሰውዬ በኢህአዴግ ጊዜ በትግራይ ጊዜ በተለያዩ በገምቤላ ክልል በተለያዩ ኃላፊነት ቦታ እየሰራ ግለሰብ ነው። እና ይሄ ግለሰብ ቲፒኤልኤፍ ከስልጣን በመወረዱ ምክንያት ምናልባት የራሱን የሆነ ቅሬታ ስለነበረው ከነሱ ጋር እንደገና ተመሳጥሮ ገምቤላን ለመበጥበጥ የሚደረግ ጥረት ነው ብዬ ነው የማስበው። እና ከህብረተሰቡ ዘንድ ብዙ ምንድን ነው ተቀባይነት አለው ማለት አይቻልም። ይሄ በአየር ላይ ያለው የፖለቲካ ድርጅት ነው። ብዙ መስረት ያለው ድርጅት አይደለም። በገምቤላ ደረጃ በስሙም ብዙ የሚያውቁ ሰው የለም ብዬ ነው ማሰቡ። ወደ ኋላ ልመልሱት እና ፒተር የገምቤላ ክልል ፕሬዚደንት በነበሩበት ጊዜ የገምቤላ ልማት ማህበር የሚባል አቋቁሞ እንደነበር አስታውሳለሁ። የደረሰ እሱ ማህበር ልማት ማህበር በገምቤላ ደረጃ ብዙ አለ። ለምሳሌ ያኛ ልማት ማህበር፣ የኑዌር ልማት ማህበር፣ የመጀም ልማት ማህበር ብዙ ድርጅቶች አሉ። ነገር ግን ኢህአዴግ በነበረው አካሄድ እና በነበረው አሰራር እነዚህ ድርጅቶች በተቋቋሙበት ዓላማ ወደፊት እንዲገፉ አልተደረጉም። በዚህም ላይም ደግሞ ያው አንድ እጅ ወደፊት አንድ እጅ ወደ ኋላ ነው ሲደረግ የነበረው። እና አሁን እነዚህ ድርጅቶች ያንም ስራም አልሰሩም፣ አሁንም እየሰሩ አይደሉም ያሉ እና ብዙ መስራት የነበረባቸው ድርጅቶች ናቸው። ለምሳሌ አሁን አማራ ልማት ማህበር፣ የትግራይ ልማት ማህበር፣ የተለያዩ የሀገሪቱን ክልሎች ያሉት ልማት ማህበሮች እንቅስቃሴ እያደረጉ ናቸው። ገምቤላ ግን በመጠኑም ቢሆን ይህንን እነዚህ ልማቶች ማህበሮች ከፋፍለ ግዛ በሚለው ደረጃ ኢህአዴግ ሲጠቀምባቸው ነበር። ያኛዋ ልማት ማህበር ከተነሳ ይሄ እነዚህን ምንድነው ኑዌሮች የሚያጠቁና ማይሆን ብለው እንትን ያደርጋል። ኑዌሮችም እንደዚሁም ያደርጉና እነዚህ ወደፊት ለመገስገስ አልተቻለም። የገምቤላ መጠነኛ ልማትም ማሰራትም አልተቻለም። ገምቤላ የጠፈር አካባቢ ነው። ቅድም ማንስተናል የጠፈር አካባቢዎች ብዙ ጊዜ ከቦታቸው ርቀት ምክንያት እሱ ነው ምክንያት የሚደረገው፣ ሌላ ነገር አይመስለኝም። ብዙ ለልማት ወይም ልማት እንዲካሄድባቸው ሲደረግ አይገኝም። እንደገና ደግሞ ከውጭ በተለይ ገምቤላ አሁን ከደቡብ ሱዳን ጋር በጣም ስለሚጎራበት፣ ደቡብ ሱዳን ደግሞ ለረዥም ጊዜ በጦርነት የቆየ ስለነበር ይሄ የጎረቤት ሀገሮች ችግር ገምቤላ ምን ያህል ነው እያስቸገራት ያለው ወይም እየጠቀማት ካለም እየጠቀማት ያለ ነገር አለ ወይ? እንግዲህ ገምቤላ ፖለቲካ ሁኔታና የሰላማዊ ወይም ደግሞ የፖለቲካ ሁኔታ ስታይ ውስብስብ የሆነበት ጉዳዮች ከሚያደርጉት አንዱ የጠረፍ ክልል በመሆኑ ነው። ጠረፍ ክልል ሲባል አሁን ደግሞ
ደቡብ ሱዳን ነጻ ከመውጣቱ በፊት ሱዳን በመተባበርበት ጊዜ ከ1955 ጊዜ ጀምሮ የደቡብ ሱዳን አማጽያን ሲያደርጉ የነበረው የውጊያ ስልት በአብዛኛው ግን ስፕሪንግ ቦት የሆነው ጋምቤላን ነበር። እና እነዚህ ሰዎች በጦርነትም ጊዜም ያው ጦር ይዘው ጋምቤላ ይገባሉ። በስደተኛ ወቅት ብዙ እንደማስታወሰው ከሆነ ከ1955 ጊዜ ጀምሮ እስከ 1972 ጊዜ እስከ 30,000-40,000 መሆኑ ምንድነው የደቡብ ሱዳን ስደተኞች ጋምቤላ ገብተው ነበር። ያ በ1972 በተደረገው ምንድነው ስምምነት መሰረት እነዚህ ሰዎች አገር ቤት ምንድነው ሱዳን ተመልሶ ጋምቤላ ላይ እስከ 20,000 መሆኑ የኑዌር ብሔረሰቦች እንዲቀሩ ተደርጓል። ይሄንን ግጭቶች አንስተው ከነባር ብሔረሰቦች ጋር ያም ብቻም አልነበረም። በደርግ ጊዜ እስከ ምንድነው ከ1983 ጊዜ ጀምሮ ጋምቤላ ላይ ወደ 500 ወይም ደግሞ ከ600,000 የሚሆን የደቡብ ሱዳን ስደተኞች እዛው ቆይተው ነበር። እና ብዙ ኢምፓክቶች ነበሩ በህብረተሰቡ ዘንድ። ከደህንነት አኳያ ሲታይ ህብረተሰቡ እንደ ልቡ የሚንቀሳቀስበት አልነበረም። ምክንያቱም ክልሉ በመሳሪያ ወሽ የሆነበት ጊዜ ስለነበረ ነው። ያም ብቻም አልነበረም። በኢኮኖሚ ደረጃ ሲታይ ህብረተሰቡ ዲፔንደንት እንዲሆን አድርጓል። ለምሳሌ አሁን በ1980 ዓመተ ምህረት ወይም ደግሞ 80s አካባቢ የሚገኘው የዓለም አቀፍ እርዳታ ከፍተኛ በመሆኑ ገበሬዎች እንዳርሱ ገበሬዎች ወይም ደግሞ ወደ ማሳቸውን እንዳይገቡ እንትን አድርጓል። ምክንያቱም 3 ብር አንድ ኩንታል ሜዝ ይገኝ ነበር ያነ 3 ብር። እንግዲህ ይሄንን ገበሬ ገብቶ እንትን ምንድነው ማርስ ጥቅም የለውም። በሱ የተነሳ ገበሬዎች አሁን በዙ ደረጃ ኑሯቸውን ተጎሳቅሎ ነው። በሱ አንድ ጉዳይ ነው። በሌላ መልኩ ደግሞ ቁጥሮች ሲጀምሩ ማለት የጋምቤላ ፖፑሌሽን አነስተኛ በመሆኑ ከስደተኞች ጋር ሲነጻጸር የስደተኞች ቁጥር ከፍተኛ በመሆኑ ፍራቻም አሳደረባቸዋል። አንዳንድ ባህሎች ደግሞ ህብረተሰቡ ስር እንዲሰርድ አድርጓል። ለምሳሌ ያህል ባኛዋክ ባህል ምንድን ነው ስርቆት የሚባል ነገር ታቡ ነው። አኛዋኮች እንደዛ እንትን ፍላጎት የላቸውም። ሴተኛ አዳሪነትም እንደዛውም በጋምቤላ ባህል አይታወቅም። ብዙ ጊዜ ከህብረተሰቡ ዘንድ እንደዚህ አይነት እንትን ታቡ ስለሆነ አሁን ሌሎች ሰዎች በመጡ ቁጥር አሁን ጋምቤላ ላይ እንደምታዩ ስርቆትም ምንድነው ተጀምሯል። ህብረተሰቡ ዘንድ የስራጨ ነው ያለው። ሌላም ደግሞ ይሄ ሴተኛ አዳሪነት እና እነዚህ አይነት ነገሮች ከተለያዩ ኢንትራክሽን እና ስደተኞችም ያመጡ ሌሎችም እንትን ያመጡ ጉዳዮች ሊኖሩ ይችላሉ። እና እነዚህ ናቸው። ሌላ ደግሞ አልኮሊዝም የመጠጥ አቅርቦት በጣም በዝቷል። በዚህ የተነሳ እንግዲህ ያው ህብረተሰቡ ወደ ስራ እንዳይገባ አድርጓል። እና እነዛ ኢምፓክቶች አሉ። እና ወደ ሴኩሪቲ ደረጃ ስናየው አሁን ጋምቤላ ድንበር በመሆኑ የተለያዩ ብሔረሰቦች ማለት ያው አካባቢው በጋምቤላ አካባቢ ያለው ብሔረሰቦች አርብቶ አደሮች በመሆናቸው መሳሪያ ታጥቀው ስለሚገቡ ለምሳሌ አሁን ያክል ሙርሌ ጎሳ የሚባል ጎሳ በተለያዩ ጊዜ ጋምቤላን ከደቡብ ሱዳን ተነስተው ወደ ጋምቤላ ሲገቡና ልጆችን ህፃናት በማታደግ እና ሰዎችን በመግደል ብዙ መከራ ደርሷል።
በመንግስት በኩል ግን የተሰራው ብዙ ስራ የለም። መጠነኛ የሰር ተሰርቷል የሚባለውም እንደማወቀውና እንደምታውቀው መከላከያ ምንድን ነው የተወሰነ ምዕራዎችን ከሙድላይ ጥቃት ደርሶባቸው ህፃኖች እየታደጉ በዓለም አቀፍ ደረጃ እንትን ስለተደረገ ምንድነው ወቀሳ ስለመጣባቸው ይሄንን ለስሙላ አድርገው ሄደው የተወሰነ ህፃናት አስመልሰው ለየተወሰነ አልተመለሱም። አስታውሳለሁ የራስ ዘመድ አላት ከምንድነው አምስት የሚሆኑትን ቤተሰብ ተወስዶባት አሁን ያልተመለሱ ልጆች አሉ። በኔ ዳታ እና በኔ መረጃ አኝዋኮች እስከ 165 ያልተመለሱ ህፃናቶች አሉ። ያልተመለሱ ህፃናቶች እንደውም እዚህ ጋር አብረው ጨምሮ የሚያውል የዚህ የስደተኞች ህግ አዲስ ወጥቷል። በአዲሱ የስደተኞች የኢትዮጵያ መንግስት ያወጣው የስደተኞች ህግ ዜግነትም ሁሉ መፍቀድ የሚችል አይነት ነው እና ከደቡብ ሱዳን የሚመጡት አሁን ጋምቤላ ውስጥ ያሉት የደቡብ ሱዳን ስደተኞች ከናሪ ከኢትዮጵያውያኑ አኝዋኮች እና ሌሎችም ቁጥር በላይ ነው። እና ይሄ የሚያመጣው ክብደት ወይም ጫና በአካባቢው ምንድን ነው የሚመስለው? ወል ስደተኞች የሀገር እንግዶች ናቸው። ነገር ግን በኢትዮጵያ እየተሰራ ያለው ጋምቤላ ከ60 አመታት በላይ ዲፔንደንት ወይም ደግሞ በስደተኞች ጉዳዮች ላይ ብዙ ጥቃት ወይም ደግሞ ብዙ ጥፋቶች የተፈጸሙ ቀደም ሲል እንደነገርኳቸው በኢኮኖሚ ደረጃ ህብረተሰቡ ስራ ላይ ወይም ደግሞ ገበሬዎች ኑሯቸውን የተጎሳቆለ ነው ያለው በስደተኞች ብዛት የተነሳ። በዚህም ላይም ደግሞ እነዚህ ስደተኞች ሀገር ሲገቡ ትልቅ ቁጥጥር ስለሌለ ብዙ ቁጥጥር ስለሌላቸው መሳሪያ ገብተው ነው ወደ ሀገር ቤት የሚገቡ። በዚህም ብቻም አይደለም አካባቢውን ውድመትም ያው ያስከተለ ጉዳይ ነው። ምክንያቱም እነዚህ ሰዎች የሚቆጣጠራቸው ሰው የለም። እንደልባቸው ጫካ ውስጥ ገብተው ጫካም ደኖች ያው ዲስትሮይ ያደርጓል ያጠፋሉ። አውሮዎችን በመገደል ጋምቤላ ባደ ወይ በጣም ፖቴንሻል ያለው ነው በቱሪዝም ደረጃ በዓለም አቀፍ ወይም ደግሞ በአፍሪካ ደረጃ በእንስሳት ብዛት የጋምቤላ ናሽናል ፓርክ ሁለተኛ ደረጃ የያዘችው ነው። ከእንትን ምንድን ነው ከሰረንጌቲ ታንዛኒያ ከሚገኘው ናሽናል ፓርክ ጋር እንትን ሲደረግ እና ይሄንን እነዚህ ስደተኞች ጋምቤላ ላይ መቀመጣቸው ራሱ ያስከተለው ችግሮች አሉ። አሁን በኤስፔል ጊዜ ብዙዎች ዞኖች ምንድን ነው የተለያዩ እንስሳት ከጋምቤላ ማይግሬት እንትን አድርጎ ነበር። ምክንያቱም ያው የተገደሉ ስለ እንትን ምንድን ነው የራሳቸውን የሆነ ቦታዎች እንትን በመሆኑ እንትን አድርጓል። ሌላ አሁን ለምሳሌ ያው የኢትዮጵያ መንግስት በቅርብ ጊዜ ወይም ደግሞ በተለያዩ አመታት ሲያደርገው የነበረው የመሬት ኢንቨስትመንት ምክንያት ደኖች ተጨፍጭፎ አካባቢውን አራቁተው እነዚህ አውሮዎች ተነስቶ ወደ ሌላ ቦታ ገብቷል። እና ወደ ስደተኛ ህግ ከተመለስኩኝ እና ብዙ ለመናገር ካስፈለገኝ የስደተኛ ህግ እኔ እንደሚመስልኝ ከሆነ ኢንቴግሬሽን የሀገር ጉዳይ ከሆነ አሁን ጋምቤላ ላይ ያለው እየተደረገ ያለው ትክክል አይደለም። ምክንያቱም 500,000 ያክል እና 300,000 የኢትዮጵያ ህዝብ እዛው ኢንቴግሬት እንዲደረግ ትክክል አይደለም። መሆን ያለበት እንደሚመስልኝ ከሆነ የሀገር ጉዳይ እስከሆነ ድረስ የሀገር ሀብት ከሆነ ወይም ደግሞ ለሀገር ኢኮኖሚ የሚያመጣ ከሆነ የተወሰነ ሼር እንትን መሆን አለበት። እና ጋምቤላ ኦልሬዲ ከ60 አመታት በላይ በደቡብ ሱዳን
ስደተኞች የተራቆተችና የተቸገረች ክልል በመሆኗ አባሁኑ ሰዓት ግን ሌሎች አካባቢዎች እነዚህ ስደተኞች ኢንቴግሬት እንዲሆኑበት መንገድ ይፈልግ ለጋምቤላ አንደኛ ይፎይታ ይኖራል ሰላም ይኖራል ምክራቱም ጋምቤላ ሰላም አለመኖር ትልቁ ወንኛና መሆን ምንድነው መሆን ያልነበረበት ጉዳይ የስደተኞች ጉዳይ ነው ምክንያቱም 500 ሺህ በአሁኑ ሰዓት 500 ሺህ እና 300 ሺህ እነዚህ ሰዎች እኮ ከሀገር እንትን ውጭ ናቸው ማለት ከሀገር ቁጥጥር ውጭ ናቸው እና እነሱን ብዛት ስላላቸው ብቻ የጋምቤላ ህዝብ ቁጥጥር ማድረግ አቅቷቸዋል ስለዚህ አሁን በተለያዩ ቦታዎች ሰርገው ገብቷል በኢትዮጵያ እንደው አሁን ኢንቴግሬሽን እና ኢትዮጵያን ይሆናሉ የሚባለው ብዙ እኮ ኦልሬዲ ኢትዮጵያን አይዲ ካርድ አገኝቷል ኢትዮጵያውያን ምንድነው የኢትዮጵያ ፓስፖርት አገኝቷል ኢሌጋል በሆነ መልኩ ማለት ነው ይሄ መንግስት መስራት አለበት ያለዛ አንደኛ ሰላም ጋምቤላ አይኖርም እነዚህ እዛው ስደተኞች ከዚሁ ከቀጠሉ ማለት ነው እና ስደተኛ ወደ ተለያዩ አካባቢዎች ኢንቴግሬት የሚሆኑበት መንገድ ቢፈልግ ጥሩ ነው ብዬ ነው ማሰብ